የተከበራችሁ የተወደዳችሁ የፕሮግራም ተከታታዮች የቲጂ English and Computer for Ethiopian አዘጋጅና አቅራቢ ትዕግስት ዘለቀ ነኝ welcome to the program የቲጂ English and Computer for Ethiopians ዋናው ዓላማው let's improve our English and correct our common mistakes welcome everyone ዛሬ አዲስ ገቢ ሆናችሁ ዛሬ ክሊክ ፕሮግራሚንግ አዲስ ገቢ ሆናችሁ ፕሮግራሚንግ ክሊክ አድርጋችሁ ለመጀመሪያ ጊዜ ያያችሁኝ welcome to my program እና እንግዲህ አሁን እንግዲህ የተለመዳችሁ ተመልካቾቼ ደግሞ ዛሬ ደግሞ የማስተምራችሁ እና ባለፈው እንደነገርኳችሁ 0 first and second conditionals አስተምራችሁ ያው በሁለት ፕሮግራም ሰርቼ በኤ እና በቢ ሆነው ወይ በፓርት 1 እና በፓርት 2 ነው ቀደም ብያስተማርኳችሁ third conditional የምንማረው present perfect ስንደርስ ነው ብዬ ያን ጊዜ በጣም early ስለሆነ እንዳላምታታችሁ today is a day to learn third conditional because now we are past our basic we are almost finishing this is one more class to go to finish our grammar study okay here we go እና ምንድነው first conditional second conditional እንዳልኳችሁ አሁን ፈልጋችሁ ፕሮግራሚንግ ወደ ኋላ ሄዳችሁ እዩት አዲስ ይሆናችሁ እና ስትራክቸሩ ምንድነው የሚሆነው if plus subject plus had plus past participle የመጀመሪያው ሴንቴንስ ሁለተኛው ደግሞ ምንድነው የሚሆነው subject plus would plus have plus past participle ይሆናል ማለት ነው የመጀመሪያው ሴንቴንስ ምክንያቱም ይሄ ኮምፓውንድ ሴንቴንስ ነው conditionals ኮምፓውንዶች ናቸው የመጀመሪያው አንድ ነገር ይነግረንና ሁለተኛው ደግሞ ሌላ ነገር ይነግረናል የተያያዙትን ነው አንዱ ሪዝኑ ሲነግረን አንዱ ሪዛልቱን ይነግረናል አንዱ ሪዛልቱን ሲነግረን ደግሞ አንዱ ሪዝኑን ይነግረናል ስለዚህ conditional ሴንቴንስ ሁሉ ጊዜ ሁለት ሴንቴንሶች ወይም ኮምፓውንድ ሴንቴንስ ይባላሉ እና በዚህ እንደገና ለሪቪዥን just brushing up your mind I'm telling this for my new years I know my students know that anyway እና third conditional ምንድነው ብዙ ይመሳሰላል እንደነገርኳችሁ አንድ ነገር ያልሆነ ነገር እንደዚህ ቢሆን ኖሮ ብለን ስንመኝ በፈርስት እና በሰከንድ ላይ አይተናል third condition ደግሞ ምንድነው እሱም ያልተደረገ ነገር ነው ያልተፈጸመ ያልሆነ ነገር ነው እና ምንድነው እንዲህ ቢኖረኝ ኖሮ ሳይሆን እንዲህ ቢሆን ኖሮ እንዲህ ይሆን ነበር ብሎ ሁለቱም past tenseዎች ናቸው ያልተደረጉ ናቸው እና ግን ተናጋሪው ያ ነገር ለምን እንዳልተደረገ ሲናገር የሚያስቀምጠው ወይም ስትራክቸሩ ሴንቴንሱን የሚያስቀምጠው በthird conditionals ነው if I had known you were sick had past ነው known past participle ነው if I had known you were sick መታመምህን ባውቅ ነው I would have visited you መጥቼ እጠይቅህ ነበር if I had known you were sick I would have visited you would have እንጠቀማለን እና አልተኖ ሴንቴንሱን እንግዲህ እንየው if I had known you were sick I would have visited you የመጀመሪያው subject if clause ነው if I had known you were sick መታመምህን ባውቅ ኖሮ I would have visited you ሁለተኛው ደግሞ ምን ይሆናል would have አሁን would have ነው ዋናው ቤዚኩ የthird conditional would have ይገባል ለሁሉ I would have visited you እጎበኝ ነበር መጥቼ ጠይቅ ነበር ይሄ በአማርኛችንም አለ አንድ ሰው በሽተኛ ሆኖ ወይ ታሞ ደግሞ ምን ነው ሲላ እንዴ አልሰማም እንዴ ታመም ይኮከረብኩ ወይኔ ወንድሜ እኔ መጥሰማው ወይ በሰማኩ መጥቼ የምጠይቅህ ብሎ ያ ሰው ሲናገር በእንግሊዘኛ ደግሞ if I had known you were sick I would have visited you
ብሎ ይናገራል ማለት ነው ሁለቱም ያለፈ ነው ያልተደረገ ነው ግን regretting mood ነው የቁጭት የጸጸት ንግግር ስንናገር ነው ማለት ነው third conditional if you had invited me I would have come ይሄ ደግሞ ብትጋብዘኝ ኖሮ እመጣ ነበር ይሄው አንድ ሰው ወይ ሰርግ ነበረ ወይ ግብዣ ነበረው ይሄን ሰው መንገድ አግኝቶት ወይኔ በቃ ምን ነው ተጠፋፋን ምናምን ተጠፋፋን ምን ነው ግብዣ ላይ ምን ነው ይበናት እንደው በቃ እንደረስቸው እኮ ሰርግ ነበረኝ የሆነ ግብዣ ይመጣራህን አድራሻ ጠፋኝ by any means እነዚህ ሰዎች ላገናኝ ቆይተዋል ግን they are good friends or their family or relatives if you have invited me I will have come ብትጋብዘኝ ኖሮ እመጣ ነበር ብሎ ሲል ሁለቱም ያልተደረገ ሰው እና ምን ይሆናል ሪግሬት ነው ግን ያልተደረገ ያልተፈጸመ ነው ማለት ነው እና በዚህ መልኩ third conditionalን እንጠቀማለን ማለት ነው እንግዲህ የተለያዩ 100 ሚሊዮን ኬዞች ይኖሩናል እና በጣም የሚቆጩን when we are in the regret mood when we are really sad we supposed to do something but we haven't done it እና በዚህ መልኩ third conditional እንማራለን እና ብዙም አሁን third conditionalን አላበዛባችሁ ምክንያቱም በጣም conditionalን በጣም በሁለት subject በሁለት ፕሮግራም ስለሰራሁኝ እና እንግዲህ third conditional ይሄ የመጨረሻዬ የምር past perfect የሚለውን present perfect past perfect የሚለውን completely subjectን ጨርሰናል one more to go በሚቀጥለው ፕሮግራም የመጨረሻ አንድ grammatically ብዙ ሰዎች ኮንፊውዝ የምንኖርበት የምንሳሳትበት አለ እሱን ለመጨረሻ ጊዜ እሱን አስተምራችሁና ቀጥታ እንዳልኳችሁ ባለፈው ሁለት ፕሮግራም እንደነገርኳችሁ ወአዲስ ፕሮግራም ዘና የሚያደርግ ነቃ የሚያደርግ ኢንተርቴን የሚያደርግ ኮንቨርሴሽን እየሳቅን እያወራን እየተሳሳቅን ቀስ ብለን ተረጋግተን በቲጂ English and Computer for Ethiopian ፕሮግራም እንማራለን ማለት ነው እስከዛው ሰላም ለእናንተ ይሁን please subscribe and share thank you for your wonderful comment it's a lot to me thank you for your support and encouragement I'm so grateful for that for now bye everyone see you next time